ሉላዬ ምን እዳ ነው? ሉላ ምን እዳ ነው? የምንገናኘው የፋሲካ ዕለት ነው። እንትን ሉላዬን አዝማቿን አልጋ አልመጣልኛል። ቤት አልመታ ማለት ግጥሙ። ስለዚህ ስላልመታልሽ ማይኩ እኔ ልቀበልሽ ነው። እኔ ለምን ተቀበል አለላችሁም ዛሬ? እሺ እንትን አልኳ አፈርኩብሽ። የተቀበል ሰዓት ላይ ነው። እውነት ነው። ዛሬ ደግሞ ትንሱ ተቀበል ሊል ነው። የበዓል መዳረሻ ነው። እስቲ እነማንን ያገኝ ይሆን? ተቀበል እንዴት ናችሁልኝ? የረፍት ቀናችሁ እንዴት እያለፈ ነው? ይሄ የሙዚቃ ግጥም ስንኝ የምንጠያየቅበት ፕሮግራማችን ነው። ፍቃደኛ ወንድም ያጠገብ ያለ ማን ልበል? ስም ዘኪ ውሃብ ይባላለሁ። ህይወት ናኦሚ። ቃልኪዳን ዮናስ። ሰላም ማማዬ። ሰላም እንዴት ነህ? እንዴት ነሽ? አለሁ እግዚአብሔር ይመስገን። አለሁ ይመስገን ይመስገን። ትንሽ አብረን ትንሽ ጊዜ እንቆይ። እሺ ደስ ይለኛል። እሺ የሙዚቃ ግጥም ስንኝ የምንጠያየቅበት ፕሮግራም ነው። አየሹ? እሺ ሶ ማን ልበል ስምሽ? ያና። ሙዚቃ ታዳምጣለህ ዘኪ? በትንሹ። በጣም ጥሩ። ለማንኛውም ያዘጋጀናቸው የሙዚቃ ግጥም ስንኞች አሉ። ጀምርላለሁ ከጨረስኩ ትሻለ። እሺ። ከአይኔ ራቀ ከልብ ይርቃል፣ መረሳሳትንም ያመጣል ከቀረ ከቀረ በልብሽ። እሺ ጥሩ ነው። አታብዢ ሰበብ አሰበቡ ነው። መረሳሳትንም ያመጣል ከኔ ለምራህ ልቤ አይብዛ ሰበብ አሰበብሽ። ስለዚህ ለዚህ ግማሽ ሰተንሻል፣ ምክንያቱም መሀል ላይ ያለውን ግጥም ረስተሻል። መረሳሳትንም ያመጣል ለመቅረት ከወሰነ ልብሽ አይብዛ ሰበብ አሰበብሽ። ናይስ አሪፍ። መረሳሳትንም ያመጣል ለመቁረጥ ከወሰነ ልብሽ አይብዛ ሰበብ አሰበብሽ። ናይስ በጣም አሪፍ። መረሳሳትንም ያመጣል ለመቁረጥ ከወሰነ ልብ አይብዛ ሰበብ አሰበብ። ዋው አሜዚንግ ድምጻ። መረሳሳትንም ያመጣል ለመቅረት ከወሰነ ልብሽ አይብዛ ሰበብ አሰበብሽ። በጣም አሪፍ። ከአንዳንድ ልግለጽልሽ በምን ቋንቋ በምን ዘዴ አይገባሻለ አንቺን መውደዴ። የዛይ ተመልሷል። ከሁለት አንድ ከግማሽ። በጣም ጥሩ ነው። አልገባሻለ አንቺን መውደዴ። ናይስ ተመልሷል። አልገባሻለ እኔ አንቺን መውደዴ። ናይስ ተመልሷል። አልገባሻለ አንቺን መውደዴ በሐሳቤማ ከልቤ ገብተሽ ሞቆኛል ሞቆኛል። ከዚህ በኋላ አለቀ። ናይስ በጣም አሪፍ ነው። መልሰሽዋል። አልገባሻለ አንቺን መውደዴ ልግለጽልሽ በምን ቋንቋ በምን ዘዴ አልገባሻለ አንቺን መውደዴ አልገባሃለ አንተን መውደዴ ልግለጽልህ በምን ቋንቋ በምን ዘዴ አልገባሃለ አንተን መውደዴ። ይሄ ታዲያ ህይወት አያድስም ድምጽ አሜዚንግ ዋን ላቭ አይኔ እየጠበቀሽ ነው ዛሬ ዘገየሽ ምነው መውጫ መግቢያሽን ሳየው ፊጨነቃለው። የሳያ ተመልሷ። በጣም አሪፍ ነው። አይኔ እየጠበቀሽ ነው ዛሬ ዘገየሽ ምነው መግቢያ መውጫሽን ሳየው ስጠፊ ጨነቃለው። አይኔ እየጠበቀሽ ነው ዛሬ ዘገየሽ ምነው መግቢያ ሙጫሽን ሳየው ሁልጊዜ ጨነቃለ። ናይስ በጣም አሪፍ ተመልሷል። እየጠበቀሽ ነው ዛሬ ዘገየሽ ምን ነው መግቢያ መውጫሽን ሳየው ስጠፊ ጨነቃለሁ። ዋው ናይስ ተመልሷል። አይኔ እየጠበቀሽ ነው ዛሬ ዘገየሽ ምን ነው መግቢያ መውጫሽን ሳየው ሁልጊዜ ጨነቃለው። ናይስ ተመልሷል። አይኔ የጠበቀ ነው ዛሬ ዘገየክ ምን ነው መግቢያ መውጫህን ሳየው ስቀር ጨነቃለው። ናይስ በጣም አሪፍ። ከሶስት ሙዚቃ ሶስት እትቱ እትቱ በረደኝ እትቱ በረደኝ
እትቱ በቀን በጨለማ በቀን በጨለማ ጌታዬ ፈጣሪ ድረስልኝ እትቱ በረደኝ በምን በረደ እትቱ በቀን በፀሐይ እትቱ ናፍቆትሽ ክረምቱ እትቱ ይዞኝ አላወቁት ገባ ሆይ እሺ ለዚህም ግማሽ እንሰጣለን አላቆመኛው እትቱ በረደኝ እትቱ ናፍቆትሽ ክረምቱ እትቱ እሺ ናፍቆትሽ ክረምቱን እትቱ ይዞት ገባ ወይ ዋው በጣም አሪፍ ነው አሁን መልሷለች አረ ናፍቆትሽ ክረምቱን እትቱ ይዞት መጣ ወይ እኔ ዝም ብዬ ጮሃለሁ አንባርቃለሁ የሷ ድምጽ ረጋ ብላ በጣም ደስ ይላል አረ ዳም እትቱ በቀን በፀሐይ እትቱ ናፍቆትሽ ክረምቱን እትቱ ይዞት ገባ ወይ ዛሬስ ካይኒ ባጣሽ ዛሬስ ድንገት በማርፈድሽ ዛሬስ ላምባይናንስቼ ወጣሁኝ ወጣው ልፈልግሽ ዛሬስ ወጣው ልፈልግሽ ዋው ሚገርም ነው አምስተኛው ለየት ያለ ነው ማንን ታደንቃለህ ሙዚቃ አዮባ አዮም መኮንን ስለዚህ አዮም መኮንንን ሙዚቃ በኤርፎን እንከፍትላለን ስለዚህ ያንን እየሰማ አብረ ሊፕሲንክ ማድረግ ኦኬ ፕሪንተተ ከጥሪው መዝገብ ስምሽ ሳይሰፍር በሌሎች ግብጃ አመጣሽ ፍቅር አክባሪ አጣው ደጋሽ ልፍኝ ያልታለምሽውን አንቺን አገኘ ከምድር ይሁን ወይ ከሰማይ ኬት መምጣትሽን አይኔ ሳላይ ድንገት ፊቴ ተከስት አስደነቅሽኝ ልቤን ገዝተሽ ሀሎጋ ካንቺ ጋ ሀሎጋ ካንቺ ጋ ሀሎጋ ካንቺ ጋ ሀሎጋ ካንቺ ጋ የሳያ በጣም አሪፍ ነው በጣም አሪፍ እናመሰግናለን ማሜን ገፍቶሽ እንደ ዳግም ቆሜ አትመላለሽ መተሽ በልሜ የቀኑ ማማሪ በቃሻል የቀናው ቀን ምን ቀርቶሻል አያንስም ለኔ ያንቺ ገላ ከረኦ ልጅ ከገሊላ ድምጽሽ ማሽቶት ማሳምሮ አስቀርቶታል ልቤን ገዝቶ መወደድ አንቺ መስቶልሻል የፀሐይ ፀሐይ ወጥቶልሻል አወ ጀንበር ላንተ ብሳ ሽሳባ ሞገስ ገቢ ነው ባትራ አነት ታይን ጀመር በራስሽ ተራ ታዲ ደመና አይታደ ዛሬስ ቁንጅና ያንስብሻል መባል ቆንጆ የበልግዳዬ ከንፈርሽ ላይ የማለ ወርቅ የፍቅር ቅኔ ያንስብሻል ሌ ከማለው ውብ እንዳንቺ ጸባይ ሰናይ አለወይ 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 በጣም አሪፍ ነው በጣም አመሰግናለሁ በጣም ምን አለ አንቺን ባረገኝ ጨካኝ ልብ ኖሮኝ ብጸና ብቻሱ መቻ ያሰቶኝ ቆርጦልኝ ፎይልና ደጁ አልቀርም ደጁ አዎ ደጁ አልቀርም ደጁ አልቀርም ጌታን ክር ያርግልኝ እንጂ ልቤን አለት አዎ እንዳንቺ በሰው መጨከን አውቄበት ካወጣኝ እሱ ከዚህ ጭንቅ ከትካዜ
ከፍቅርሽ ስለት የዳነ ልቤን ይዤ አው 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 ደጁ አልቀርም ደጁ አው አልቀርም ደጁ አልቀርም ከረዳኝ አልቀርም ባዶ እግሬን ተጉዤ ደጁ ለፍቅር ዣንጥላ ግምጃና እጣን ይዤ ወይ አንቺን ከመጣሽ ወይ ከቆረጠልኝ አልቀርም ለመቱ ስለት ስላለብኝ አልቀርም ደጁ አዎ አዎ ደጁ አልቀርም ቀቢለው ለመኖር ሲጓጓ ለማየት የፊቱን ግን ሳይኖር ይሄዳል ሳይደርስ ምኞቱ ሌላው ተሰጣሽቶ ሲጠባበቅ ቀኑን ደግሞ ይፈተናል እያለ መሞቱ ኦ ምን አለፈኝ መልሱ ከጠፋኝ እሷ ይሳሳት ሁሉም በምክንያት የኔም አይን አይቷል እሱ ያበራው ሰራ ይበልጥም ወይ ኦ ከተሰራው ዋው ዳስ ሰብ አስከዛ ይቻላል ሰብ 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 ሰባ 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 ናይስ ጉድ እንደምንድን ነሽ አሁንም አሁንም ውሃ እንደምንድን ነሽ የደስታዬ ምንጭ አበባዬ ነሽ ውሃ አበባዬ ነሽ እንደምንድን ነሽ አሁንም አሁንም እንደምንድን ነሽ የደስታዬ ምንጭ አበባዬ ነሽ ውሃ አበባዬ ነሽ ከፊት ያጠፊብኝ ወተሽ ከማለ ከሚሽ በማዛ ሄደሽ በማለዳ ጠረንሽ ይመጣል የኔ ጽጌሬዳ አሁንም አሁንም እንደምንድን ነሽ አሁንም አሁንም እንደምንድን ነሽ የደስታይ ምንጭ አበባዬ ነሽ አበባዬ ነሽ ናይስ በጣም አሪፍ ነው እንዴት ነው እንዴት ነው ነገሩ እንዴት ነው ሲነጋም ሲመሽ ሐሳቤ ላንተ ብቻ ነው ከት የድንገት ወደ እኔ ብትመጣ እንጫወት ነበር ከቤቴ ሳንወጣ ፍቅር አይወጣልኝም መቼም አትጠላ እናፍቅሃለው የኔ ማር ወለላ አይሆንልኛል አንተ አይሳካልኝም ካጠገቤ ስትርቅ ቅርቅር አለኝ እባክህ አትራቀኝ አትበለኝ ችላ ናፍቆት ዝታዬ ነው ሁሌም ያንተ ገላ 400 ብር ተሸላሚ ነሽ ማለት ነው ስለዚህ በጣም እናመሰግናለን የ400 ብር ተሸላሚ ነሽ አመሰግናለሁ በጣም ቴንክ ዩ በጣም እናመሰግናለን ከአምስት ሙዚቃ አምስት መልሰሻል ስለዚህ የ500 ብር ተሸላሚ ነሽ አመሰግናለሁ እናመሰግናለን እኛም 500 ብር ተሸላሚ ነሽ ማለት ነው እሺ በጣም አመሰግናለሁ እኛም በጣም እናመሰግናለን እናመሰግናለን በጣም ወዳቸዋለሁ ቴንክ ዩ እሺ ድምጽ ጥሩ ስለሆነ 50 ብሩን እኛን ሞላና የ500 ብር ተሸላሚ ነህ ማለት ነው። አመሰግናለሁ። እኛም በጣም እናመሰግናለን። ለማንኛውም ከአምስት ሙዚቃ አራት መልሳል ስለዚህ የ400 ብር ተሸላሚ ነህ። በጣም አመሰግናለሁ። እንዲሁም ለአድናቂዎቼ በጣም አመሰግናለሁ። በቅርቡ አልበም ጠብቁ። አዎ ይመጭ ሲማመን